እንደ ባቢሎን ዘመን ሰዎች እንዳንግባባ ያደረገን የትኛው ኃጢአታችን ነው? በድብቅ ልነግርሽ የምፈልጋቸው ብዙ ነገሮች ነበሩ። ከሁሉ በላይ ደግሞ ማየት የተሳነች ስለሆንሽ ቅድሚያ ይሰጥሻል ልትል ነው አደለ? ማየት አለመቻሌ እንቅፋት እንጂ ጥቅም ኖሮት አያውቅም። ቆይ የተፈጠረ ነው የማላውቀው አዲስ ነገር አለ እንዴ? ቁርስ አበላልቴን ከማይረባ ቁርስ የጠዋት ፀሐይ ይሻላል ሲባል አልሰማሽ? ማነው ህጻናት የማይረባው ነገር ይብላ ያለው? መንግስት መሰለኝ። መንግስት አትብሉ እንጂ ብሉ ይላል። እኔ የምፈልግበት ቦታ ሶስተኛ አለ። የምትመርጩ ቦታ አቅምን ያማከለ ነው። አቅም እስከ ስንት ነው? እንግዲህ የመንግስት ሰራተኛ ነው። አይ የመንግስት ሰራተኛ ነገር ደግሞ ምን ልትይ ነው? ኧረ እኔ ምን እላለሁ? የሚመለከተው አካል የሚለውን ይበልህ እንጂ ምን ይሰማታል ላይሰማት የሚለው ነገር አይደለም የሚያሳስበው። ይጠቅማታል ወይ ነው። ስራ ማግኘቱ ጥቅም እንጂ ጉዳት የለውም። እኔም እኮ ስራ ብታገኝ አልጠላም፣ ግን በቃ ለሱ አይሆንም። ይህን ያህል ከባድ ጉዳት ነው እንዴ? እኔ ሳድግ መርማሪ ጋዜጠኛ መሆን እንደምፈልግ እያወቅ ለምንድን ነው የምትደብቀኝ? ወይ ጉዴ! ጭራሽ ከዚህም በላይ ታርጊያለሽ። ምን ነበር አጥናች ያልከኝ? እንግሊሽ ላንጉቼን ሊትሬቸር ነው። እሱ ደግሞ ምንድን ነው? ፋራ አገኘው ብለሽ ስትጫወችብኝ ዋልሽ አይደል? ወደ ከተደፋ ቢረግጡ አይክፋ ሲባል አልሰማ? ግን በሰላም ግን ትንሽ ድፍረት ይጠይቃል። እሱማ ግድ ነው። ስኬት ያለው ከፍርሃት ጀርባ ነው። በራስሽ የምትተማመኝ ከሆነ ምንም ነገር ሳትፈሪ መወሰን አለብሽ።